ከገነት መምህር በቀለ ዘውዴ የዚህ የብሔረ ጽጌ ቅድስት ማርያም ካቴድራል እንደዚሁም የዚህ ሁሉ ምእመን ጠባቂ መካሪ አባት የተወደዳችሁ አባቶቼ ካህናት ወንድሞቼ ዲያቆናት ምእመናንና ምእመናት አልጫውን ዓለም በፍቅሩ ቅመምነት አማልባውን የዓለም ጉዳይ በወንጌል ብርሃንነት በቀየረው በድንግል ማርያም ልጅ በኢየሱስ ክርስቶስ ፍጹም የሆነች ሰላምታ እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? እንደምን ሰነበታችሁ? ይመስገን እንድንለው አንደበታችንን ለምስጋና ያከናወነ ይህችን ሰዓት በሕይወታችን ላይ ጨምሮልን በጌታ ቀን በመንፈስ ነበሩ ተብሎ እንደተጻፈ ሱንና መልክባት ዘንድ አባቶቻችን በመንፈስ ቅዱስ ገላጭነት በሰሯት በዚች ታላቅ ያምልኮ ቀን በቤተ ገይተን እንድናመሰግነው እና እንድናመልከው ስለፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን። ተፈሴ ኦ ምልዕተ ጸጋ ጸጋን የተመላሽ ሆይ ደስ ይበልሽ በሉ። አልሰማችሁም? ይህ ቃል በሉቃስ ወንጌል ምዕራፍ 1 ላይ ያለ ቃል ሲሆን ቃሉን የተናገረው መጋቢ ሐዲስ እየተባለ የሚታወቀው ቅዱስ ገብርኤል ነው። ደስ ይበልሽ ለናታችን ለመቤታችን ባዘን ተጨንቆ ለነበረው ዓለም ባለመረጋጋት ውስጥ ለነበረው ዓለም ይሄንን ታላቅ የምስራች የመጀመሪያውን ወንጌል የሰበከ መጋቢ ሐዲስ ቅዱስ ገብርኤል ለናታችን ለመቤታችን ጸጋን የተሞላሽ ሆይ ደስ ይበልሽ አላት። እንደነገርኳችሁ መልአኩ ቅዱስ ገብርኤል የመረጋጋት የታወከውን የመላእክት ዓለም ያረጋጋ የመረጋጋት እንደዚሁም ደግሞ የሃይማኖት የመጀመሪያው በጽናት የገለጠ ታላቁ መልአክ ቅዱስ ገብርኤል ነው። በዛ ባለ በመላእክት እግዚአብሔር ፈጥሯቸው ለጊዜው ከተሰወራቸው በኋላ ማን ፈጠረን ተባብለው መላእክት እርስ በርስ ሲጠያየቁ ታዲያ ሳጥናኤል ከሁሉ ከፍ ብሎ ራሱን አይቶ ስለነበር ከበላዩ ማንንም ባጣ ጊዜ እኔ ፈጠርኳችሁ አለ። አንተም አፈጣሪ ከሆንክ እስኪ ደግመ ፈጥራ አሳየ። የመላእክት ዓለም ታውቋል። የጽናት የሚፈተንበት በርባላችሁ የጸጋ ዕውቀት እግዚአብሔርን አውቀውና ፈልገው እግዚአብሔርን የሚያገለግሉበት ትልቅ ዕውቀት የተሰጣቸው መላእክት ለጊዜው ታወቁ። ሲታወቁ ቅዱስ ገብርኤል ተልኮ አይደለም። ቅዱስ ገብርኤል የታወከውን የመላእክት ዓለም ንጽና በበህላዌን እስከንረክቦ ለአምላክን አምላካችንን እስክናገኘው ድረስ እንጽና አለ። የጽናት አርማ ቅዱስ ገብርኤል አጽናኙ የምንለው ቅዱስ ገብርኤል ዓለመ መላእክትን ያጽናናው ዳግም የታወከውን የሰው ልጅ በአዲስ ኪዳን የሰው ልጅ ሁሉ ከጸጋ እግዚአብሔር ተራቁቶ እግዚአብሔርን ያህል ጌታ አጥቶ ገነትን ታክል ቦታ ተቀምጦ ሲኖር በሐዘን ሲኖር በለቅሶ ሲኖር በሐዘን ውስጥ ያለውን የሰው ልጅ እንባ ውስጥ ያለውን የሰው ልጅ በድንግል ማርያም አማካኝነት ተፈሲሂ ኦ ምልዕተ ጸጋ ብሎ ልጆቿን ሁሉ የደስታውን ቃል አበሰራቸው። ጸጋን የተሞላሽ ሆይ ደስ ይበልሽ አላት። ወገኖቼ በእርሱ ምስጋና ዛሬም የእርሱን የምንከተል የእግዚአብሔርን ፈቃድ በመልአኩ መሪነት የምንቀበል ኦርቶዶክሳውያን
የቅዱስ ገብርኤልን ቃል ተቀብለን ተፈሲህ ኦ ምልዕተ ጸጋ ይያል እናታችንን እመቤታችንን እናወድሳታለን። ምክንያቱም ጸጋን የተሞላች ስለሆነች፣ ምክንያቱም እግዚአብሔር ከርሷ ጋር ስለሆነ፣ ምክንያቱም በሰው ልጅ ህይወት ራብ ያንገላታው የሰው ልጅ ለነፍሱና ለስጋው የሚሆነውን ሰማያዊ ህብስት ኢየሱስ ክርስቶስን በጽም ለነበረ የሰው ልጅ የነፍስና የስጋ አርካታ የሆነው የህይወት ምንጭ የሆነውን ኢየሱስ ክርስቶስን ወበእንተዝ ነአብየኪ ወናፈቅረኪ እስመ ወለኪ ለነ ወልደሽልናልና ስትየ ህይወት የህይወት መጠጥ ህብስተ ህይወት የህይወት ምግብ ኢየሱስ ክርስቶስን ወልደሽልናልና፣ ስለዚህ እናታችን እመቤታችን ድንግል ማርያም ሆይ ከፍ ከፍ እናደርግሻለን ለስምሽም እንዘምራለን ይላል። ከፍ ከፍ አድርጓት ለእናታችን ለስሟ። ወገኖቼ ምእመናን፣ የዛሬው ቀን ምንም እንኳ ዕለተ እሁድ ቢሆንም የወርሃዊ መታሰቢያ የእመቤታችን በዓል ነውና ስለእመቤታችን ጥቂት ነገርን ስለምንነጋገር እግዚአብሔር መንፈስ ቅዱስ ጉባኤያችን ይቆጣጠርልን። ስለዚህ በመልአኩ አማካኝነት ጸጋን የተሞላሽ ሆይ ደስ ይበልሽ እንላለን፣ እንዘምራለን፣ በምስጋና እናወድሳታለን። መልአኩ በፊቱ አቀርቦ እንዳለው እንደተናገረው ደስ ይበልሽ እያልን በፊቱ አቀርበን እንዘምራለን። የአዳም ተስፋ በእርሷ በኩል እንዲፈጸም እግዚአብሔር ወስኗልና የሰው ልጅ ሁሉ የሐዘን ታሪክ እንዲቀየር እግዚአብሔር እርሷን መርጧልና የሰው ልጅ ሁሉ የደስታ ቃል ይሰማ ዘንድ እግዚአብሔር እርሷን ምክንያተ ድኅነት አድርጎ የድኅነት ሁሉ ምክንያት አድርጎ መርጦ ከአንስተ ዓለም ለይቶ ቀድሶና ክብሮ እናታችንን ድንግል ማርያምን ስለሰጠን ለስሙ ክብር ምስጋና ይሁን። ሞት የተፈረደበት ሲኦል መኖሪያው ሆኖ ተዘጋጀለት። ከስጋ ድካም የተነሳ ከመመኘት የተነሳ የተሰጠውን ክብር ባለመታዘዝ ምክንያት በመተው የተነሳ የጠላት ምርኮኛ የሆነ የሰው ልጅ ይሄ የሐዘን ታሪኩ በደስታ የተቀየረው የድንግል ማርያምን የደስታ ቃል ሲሰማ ነው። ተፈስሂ ኦ ምልዕተ ጸጋ ደስተኛይቱ ድንግል ማርያም ሆይ፣ ጸጋን የተመላሽ ድንግል ማርያም ሆይ ደስ ይበልሽ ስለተባለ ተፈስሂ ኦ ምልዕተ ጸጋ በሐዘን በተዘፈቀው ዓለም ውስጥ የደስታ መፍሰሻ ድንግል ማርያም ሐዘናችን በአንቺ ተቀይሯልና ደስ ይበልሽ። እንባችን በአንቺ ታብሷልና ደስ ይበልሽ። ታሪካችን የተቀየረብሽ፣ ሕይወታችን የጠፋው ሕይወት የተመለሰብሽ፣ የሕይወት ምንጭ ክርስቶስን ለዓለም ያስገኘሽ ድንግል ማርያም ደስ ይበልሽ። ተፈስሂ ኦ ቤተልሔም ሀገሮሙ ለነቢያት የነቢያት ሀገራቸው ቤተልሔም ሆይ ደስ ይበልሽ። ተፈስሂ ኦ ላዕልተ እግዚአሴቶሙ ለመላእክት የመላእክት ደስታቸው ድንግል ማርያም ጌታችንን የወለድሽው የጌታዬ እናት ድንግል ማርያም ደስ ይበልሽ። የደስታ የመላእክት ደስታ ዛሬ የመላእክት ደስታ የነ ቅዱስ ገብርኤል ደስታ እናንተ ናችሁ። የመላእክት በእናንተ ይደሰታሉ። እንዲህ ይላል በዚህ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ዘንድ ደስታ ይሆናል። በእግዚአብሔር መላእክት ፊት ምን ይሆናል? ደስታ ይሆናል። ዛሬ እነ ቅዱስ ገብርኤል ደስታ እናንተ ናችሁ። ምክንያቱም በአምልኮ እግዚአብሔርን እየፈለጋችሁ በንጹህ ሕሊና ቆማችሁ በንስሐ ውሃ ታጥባችሁ በፍቅር ሽቶ ተረብርባችሁ እግዚአብሔርን ልታመልኩት ኃጢአታችሁንም ይቅር ሊላችሁ ዛሬ በፊቱ ንስሐ እየገባችሁ ነውና የመላእክት ደስታ ናችሁ። እግዚአብሔር ይክበር ይመስገን። የመላእክት ደስታ ምክንያቱም መላእክቱ በዚህ በዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ስላላቸው ሁሉ ምን ስላላቸው መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ ምን ለማድረግ ለማገዝ የሚላኩ የሚያገለግሉስ መላእክት አይደሉም? እኛ አቅመቢስ የሆነውን ሰው ለማገዝ ምክንያቱስ
ሁሉ መዳንን ይወርሱ ዘንድ ስላላቸው ኢየሱስ ክርስቶስ ጋውን የቆረሰው ደሙን ያፈሰሰው ለዓለም ሁሉ ስለሆነ የሰው ልጅ ሁሉ እንዲድን ስለሆነ አቅም ያጣውን የሰው ልጅ ለማገዝ ለማበርታት ለማጽናት ከዲያብሎስ ወጥመድ እየሰወሩ ለመጠበቅ የሚላኩ የሚያገለግሉስ ለማገዝ የሚላኩ መላእክት አይደሉምን? ስለዚህ ተፈስሂ ኦላይተ ያስተቶሙ ለመላእክት የመላእክት ደስታቸው የጌታዬ እናት ድንግል ማርያም ደስ ይበልሽ። እርሷም እናታችንም በቤታችን በዮሐንስ አፈወርቅ እንደሰማችሁት እግዚአብሔር ሙሽራ ከጫጉላው እንዲወጣ ካንቺ ወጣ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በመሁደምና ተጭኖ መጥቶ ማጸንሽ አደረ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። አማኑኤልን የወለድሽልን ያጣነውን የራቀንን እግዚአብሔር በአንቺ ምክንያትነት እንዲቀርበን ምክንያት አድኝ ይሆንሽ እናታችን እመቤታችን ድንግል ማርያም ደስ ይበልሽ። ደስ ይበላት። ይሄ ደስታ ለድንግል ማርያም የሆነው ደስታ ሁሉ የኛ የልጆቿ ደስታ ነው። ተፈስሂ ኦምልዕተ ጸጋ። እነሆ በዚህ በማቴዎስ ወንጌል ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ለረኞቹ የተነገረ ቃል ነው። ለሕዝቡ ሁሉ ምን የሚሆን ታላቅ ምን ደስታ ለሕዝቡ ሁሉ የሚሆን ምክንያቱም ለእናታችን ለድንግል ማርያም በመልአኩ አማካኝነት የቀረበው ይሄ ደስታ ቃል ለአማኞቹ ሁሉ ለልጆቿ ሁሉ ነውና በእርሷ አማካኝነት ልጆቿ ሁሉ ለዚህ ደስታ እግዚአብሔር አዘጋጅቶናል። እሷን አይቶ መርጦናልና እናታችንን የሰጠን አምላክ ስሙ ይክበር ይመስገን። ቅዱስ ጳውሎስ የድንግል በደስታ በሐሴት የሞላው ክርስቶስ የሰው ሁሉ የደስታ ምንጭ እንደሆነ ሲጠቁም ደግሜ ላለው በጌታ ደስ ይበላችሁ። ምን ይበላችሁ? ደስ ይበላችሁ። ፊልጵስዩስ 4:4 ላይ ሁሉ ጊዜ በጌታ ደስ ይበላችሁ። ደግሜ ላለው ደስ ይበላችሁ። ከዚህ በላይ ደስታ የለምና ድንግልን ደስ ይበልሽ ብሎ የሚያመሰግን በአዳም የተሰጠው ደስታው የሆነ በሔዋን አለመታዘዝ ምክንያት ሞት ዓለምን ሲቆጣጠረው ልጆቿን በሙሉ ሙርኮኛ ያደረገ መቃብር ሲወጥ የነበረበት ዘመን የሔዋን አለመታዘዝ ዘመን በድንግል ማርያም መታዘዝ ይሁንኒ በከመ ትቤለኒ እንደምትለኝ ይሁንልኝ ብላ በመታዘዟ ምክንያት ሕይወት ወደ ዓለም መጣ። በድንግል ማርያም በሔዋን አለመታዘዝ ምክንያት ሁላችን የሞት አገልጋዮች ሆነን ሳለን በድንግል ማርያም መታዘዝ ምክንያት ደግሞ ሁላችን ለሕይወትና ለደስታ ተዘጋጀን። ክብር ምስጋና ለስሙ ይሁን። ስለዚህ ድንግል ማርያምን ደስ ይበልሽ የማይለው ያዳም ደስታ እንደተመለሰለት ያልገባው ነው። ታዲያ ኢየሱስ ክርስቶስን ጌታዬ የሚል ትውልድ ድንግል ማርያምን የጌታዬ እናት ማለት ካፈረ ይሄ ያልዳነ ነው። ኢየሱስ ክርስቶስን አዳኝ የሚል ትውልድ ያዳኝ እናት ድንግል ማርያም ብሎ መጥራት ከተሳነው ኢየሱስ ክርስቶስን መድኃኒቴ የሚል ትውልድ የመድኃኒቴ እናቴ ማለት ካቃተው ኢየሱስ ክርስቶስን ቤዛ ያለ ትውልድ ድንግል ማርያምን እመቤዛዊት ማለት ካቃተው ኢየሱስ ክርስቶስን አምላኬ የሚል ትውልድ የአምላኬ እናት እናቴ ማለት ከተሳለው ይሄ ከአዳም የተሰወረው ከአዳም የተነጠቀው የልጅነት ስልጣን ያልተመለሰለት አሁንም የጥልቁ አገልጋይ ነው። ስለዚህ ወገኖቼ በድንግል ማርያም ደስታ ድንግልን ደስ ይበልሽ ባልን ቁጥር እኛ ሁላችንም የደስታዋ ተካፋዮች እንሆናለን። ድንግል ማርያምን ስለዚህ የመላኩን ቃል ደጋግመን መላኩን ተከትለን ከእግዚአብሔር በድንግል በኩል ለእኛ መላኩን ስለምናምን ለእርሷ የተነገረው ደስታ ለአማኞች ሁሉ በእሷ በኩል የተሰጠ መሆኑን ስለምናምን ያ ደስታ ሁሌ ደጋግመን እንጠራዋለን። እንዲህ እያልን ጸጋን የተሞላች ሆይ ደስ ይበልሽ እያልን ደስ ይበላት። ምክንያቱም
ይሄ ደስታ ጊዜያዊ ደስታ አይደለም። ይሄ ደስታ ምድራዊ ደስታ አይደለም። ይሄ ደስታ ሰማያዊ ደስታ ነው። ይሄ ደስታ ጊዜያዊ ደስታ አይደለም። ይሄ ደስታ ዘላለማዊ ነው። ይሄ ደስታ የሥጋ ብቻ አይደለም፣ የነፍስና የሥጋ ደስታ ነው። ይሄ ደስታ አንዴ ሁሉንም ዋጋ ሳይጠይቅ በተከፈለ ዋጋ ብቻ ያቀፈ የሚኖር የጸጋ ስጦታ ነው። ድንግል የጸጋ መፍሰሻ እናታችን ድንግል ማርያም ደስ ይበልሽ። ከዚህ የሚበልጥ ደስታ የለማ። ደስ ይበልሽ። ጸጋን የተመላሽ ሆይ ጸጋ ምንድን ነው? እስኪ እንዲገባችሁ ስለ ጸጋ ጥቂት ነገር ልንገራችሁ። የንብን አናኗር ታውቃላችሁ አይደል? የንብን አናኗር ታውቃላችሁ? ጻፍ ዛሬ ቅዳሴው ለሰምታችሁት ከሆነ እንደ ንብ ያለ ኢየሩስ አባቶቻችን ሲናገሩ ከሰማችሁ፣ የንብን አናኗር ካወቃችሁ፣ አንድ ንብ ስንት አይን አላቸው? ስድስት አይን አይደል? ስንት ክንፎች? ስድስት ዝርብርብ ክንፎች። ንብ ወደ ላይም ወደ ታችም ወደ ጎንም ወደ ፊትም ወደ ኋላም መብረር የምትችል ፈጣን ናት። ደግሞ በአንድ ጊዜ ምን አልትበራለች። እስቲ አናኗራቸውም በዓለም ሁሉ በአንዲት ንግሥት የሚመሩ ቢያንሱ እስከ 20,000 የሚጠጉ ቢበዙ እስከ 60,000 የሚጠጉ ንቦች በአንድ ቀፎ ውስጥ ይኖራሉ። እስከ ስንት ሺህ አልኳቸው? እስከ ስንት ሺህ? እስከ 60,000። የሚገርማችሁ ንግስቲቱ በቀን ውስጥ እስከ 2,000 እንቁላል ልትጥል ትችላለች። እዩት እንግዲህ 2,000 እንቁላል። ይሄን ሰው ቢሆን የሚጥለው አሰቡ፣ ስንት ዶክተር ነው የሚያስፈልገው? የሚገርማችሁ 2,000 እንቁላል እየጣለች በዓለም ሁሉ የተበተነው 60,000 ሰራተኛንም ትቆጣጠረዋለች። የቶና እዛው ቀፎዋ ውስጥ የቶና ትቆጣጠረዋለች። ቀፎዋ ውስጥ ሆና በምን አማካኝነት ካላችሁ፣ በኬሚካል ከእርሷ በሚመነጭ ኬሚካል አማካኝነት ያ ኔትወርክ ሆኖ በዓለም ሁሉ የተበተነውንም ቀፎ ሳይጠፋው ወደ ቀፎ ቀጥ ብሎ ይመጣል። ከንግስቲቱ ጋር በምን ተገናኝቷል? በኬሚካል ሞገድ ተገናኝቷል። በተፈጥሮ ሞገድ አንዶና 60,000ን ታስተዳድራለች። ቀፎ ስራ እየሰራች እንቁላል እየጣለች 2,000 እንቁላል እየጣለች ስንቱን ታስተዳድራለች? 60,000ን። በንብ ዓለም ውስጥ እንደዚህ ረቂቅ የሆነ የኬሚካል ሞገድ ቀፎ አንድንም ቀፎ አይጠፋበትም። ለምን? ከእሷ ጋር የሚያገናኝ ምን ስላለ? ኬሚካል ሞገድ ስላለ። ይሄ ተፈጥሯዊ ሞገድ ነው። ንቢት ሰራተኛ ንቦችና ንግስቲቱ ምን አይሉ? አይጠፋፉ። ለምን? ከየተገናኘ ምን ስላለ? ምን ስላለ? የኬሚካል ሞገድ የተገናኙበት ሞገድ ስላለ የሚገናኙበት። ይሄ የተፈጥሮ ሞገድ ነው። የሚገርማችሁ ግን የንብ ዓለም ምንም ይሄን ያህል የረቀቀ ስርዓት ቢኖራቸው አንዲት ንብ ታማ ወይ ክንፏ ወይ የሆነ ጉዳት ደርሶባት ስራ አንድ ቀን ካቆመች ተነክሳ ወዲያ ሆኖ ከቀፎ ትባረራለች። ለምን? ሳይሰሩ መኖር በንብ ዓለም የለም። ሞራል የሚላ ሃይማኖት የላቸው እንስሳ ስለሆኑ ማለት ነው። ካልሰራ ከሌለ የለህም በንብ ዓለም ነው። ካልሰራች መብረር ካቃት ስራን ካቆመች ሁሉ ትባረራለች። ይሄ ኬሚካል ሞገድ። ሁለተኛውን ሞገድ ልንገራችሁ። ሰው ሰራሽ ሞገድ። ምን አለ ሰው ሰራሽ ሞገድ? ስልክ አይደለ? እዚህ ጋር በእጃችን ይዘን አሜሪካ አሁን ሀሎ ሲል ወዲያውኑ ምን እንላለን? ወዲያውኑ ድምፅ ይመጣል አይደለ? የእኛም ድምፅ አሜሪካ ወዲያውኑ ምን ይላል? ወዲያው ይደርሳል። በምን ሞገድ? በሬዲዮ ሞገድ። ይሄ የምታውቁት ነው በየእጃችሁ። ፌስቡኩ፣ ኢንተርኔቱ እጃችሁ ላይ ያለ ጉዳይ ስለሆነ ይሄኛው ሞገድ ምን ይባላል? ምን ይባላል? ምን ሞገድ ነ? ሬዲዮ ሞገድ አይደል? ይሄና ሳይንሱን አታውቁም እንዴ? ስለ እግዚአብሔር ልነግራችሁ እኮ ነው። የሰውን እንጀምር ብዬ ነው። ይሄኛው ሬዲዮ ሞገድ ነው። አንድ ቦታ ቆመን ዓለምን ሁሉ በያዝናት ስልክ አማካኝነት ምን እንላለን? እንገናኛለን፣ እናወራለን። ሬዲዮ ሞገድ ስላለ የመጀመሪያው ምን አይነት ሞገድ ነው? ኬሚካል ሞገድ። አሁን አንዷንም 60,000 ሰራተኛ የምትቆጣጠርበት ኬሚካል ሞገድ አንዱ እግዚአብሔር በዓለም ሁሉ የተበተኑትን ምዕመናን የሚገናኝበት መስመር ጸጋ ይባል ነበር። ምን ይባል ነበር? ምን ይባል ነበር? አንድ ሆኖ ሁሉን የሚመራበት አንድ ሆና ንቧ 60,000 እንደምትመራ ሁሉ እግዚአብሔር አንድ ሆኖ በአንድነት በሶስትነት እያለ
በአንድ መለኮት በአንድ እግዚአብሔርነት በአንድ አምላክነት ሆኖ ዓለምን ሁሉ ባለቤት ተበተሉትን ሰዎች የሚገናኝበት ያንዳንዱ ጋራ ያለው መስመር ኔትወርክ ወይም ከእግዚአብሔር ጋር አንድ የምንሆንበት ድምጹን የምንሰማበት ካፍ ብለን የምናድግበት ወደ ቅድስና ወደ ፍጹምነት የምንመጣበት ሞገድ ጸጋ ወይም አምሳል ይባል ነበር። ጸጋስ ምን ይባላል? አምሳል። አሁን ያ አምሳል ጸጋ ነው። ያ ጸጋ አምሳል ነው። አዳምና ሔዋን በዘፍጥረት 3:7 ላይ ስታነቡ እነሆ ተፋፈሩ ይላል። ለምን? ምን ስለሆኑ ነው የተፋፈሩት? ራቁት ሄደም ስለሆንኩም ነው እንኳን አለ። ተፋፈሩ። ምክንያቱም ከእግዚአብሔር ጸጋ ውስጥ ተለዩ። ልብሳቸው ተገፈፈ ይላል። አካላዊ ልብስ አይደለም፣ የእግዚአብሔርን ጸጋ ለብሰው በነበረበት በዛ ሰዓት አይተፋፈሩም ነበር ይላል። 3:24 ላይ ስታነቡ የእግዚአብሔርን ጸጋ ለብሰው በነበረበት ሰዓት ምን አይሉ ነበር? አንተ አሁን ያ ጸጋ ተገፈፈ። ያ ጸጋ ሲገፈፍ ተፋፈሩ። የሰው ልጅ ሁሉ ራቁቱን ቆመ። ራቁቱን ነውና ማፈር፣ ማቀርቀር፣ መሸማቀቅ፣ መደበቅ፣ ቅጠል ውስጥ መደበቅ ጀመረ። ለምን? ጸጋው የተገፈፈ ሰው የሚያየው ነውርን ነው። ጸጋው የተገፈፈ ሰው የሚመለከተው የሚያሳፍር ነገርን ነው። ጸጋ የሌለው ሰው የሚያየው ዓለም የሆነውን ኃጢአት የሆነውን የሚያስከፋውን የሚያስነውረውን ነው። የሰው ዓለም በሚያስነውር ዓለም ውስጥ የሰው ዓለም ጸጋ በሌለው ዓለም ውስጥ የሰው ዓለም ከእግዚአብሔር እቅፍ ውስጥ ከእግዚአብሔር ጸጋ ውስጥ የተለየ ሰው ሆነ። የሰው ሁሉ ከዚህ ጸጋ በወጣበት ሰዓት ምክንያቱም ከእግዚአብሔር ተለይተዋልና እግዚአብሔርን ያህል ጌታ ገነትን ያህል ቦታ የሰው ልጅ አጥቷልና በሐዘን ተውጧል። ምክንያቱም ያለ እግዚአብሔር ሕይወት የለም፣ ያለ እግዚአብሔር ማንነት የለም። ስለዚህ በዚህ ጉዳይ የሰው ልጅ በሐዘን ያለ የታወከው የሰው ልጅ በሐዘን እግዚአብሔርን ያጣው የሰው ልጅ ሕይወቱን ያጣውን የሰው ልጅ በድንግል ማርያም አማካኝነት ተፈስሂ ኦምሌተ ጸጋ ጸጋን የተሞላሽ ምን ይበልሽ ደስ አይልም? ይሄ ድምጽ ለታወከው የሰው ልጅ ተላከ። በድንግል ማርያም አማካኝነት ጸጋን የተሞላሽ ደስ ይበላት፣ አመስግኗት። ጸጋን የተሞላሽ ተባለ። በመዝሙር 44:9 ላይ ወትቀውም ንግስ በየማንከ በአልባሰ ወርቅ ጽብቶ ህቡት ስሚ ወለቴ ወርእዩ አጽሚዝ ነኪር ሲ ህዝበኪ ወቤት አቡኪ። አንቺ ድንግል ሆይ ቅድም እንዳልኳቸው የሰው ልጅ ራቁቱን ቆሟል። በአዳም የመጣው ባለመታዘዝ ምክንያት ወደ ዓለም የወረደው አለመታዘዝ የሰው ልጅ ጸጋ የሌለው አድርጎታል፣ ራቁቱን አቁሞታል። ይሄኔ ድንግል ማርያም ግን ንግስቲቱ አለ በወርቅ ልብስ ተጎናጽፋ ወርቀ ዘቦ ደርባ ለብሳ ንግስቲቱ በቀኝ ትቆማለች። በየት ትቆማለች? ምን ለብሳ? ወርቀ ዘቦ ለብሳ ምን ትላለች? የሰው ልጅ ራቁቱን ባለበት ድንግል ማርያም የጸጋ ልብሷን። ምክንያቱስ እግዚአብሔር የሰውን ዘር ለማትረፍ ይቅር ሊለን ባሰበ ጊዜ ፍቅሩ ባስገደደው ጊዜ ይምረን ዘንድ እግዚአብሔር በወደደ ጊዜ መማፀኛ ማምለጫ መትረፊያ ዘር ሆና ድንግል እናታችን በስላሴ ህሊና ታዘበች። ክብር ምስጋና ለስሙ ይሁን። እሷ ኃጢአት ያልነካት ናት። ምክንያቱም እንዲህ አለ ርሲ ህዝበኪ ወቤተ አቡኪ የአባትሽን ወገን እርሺ ቤተ አቡኪ። ቤተ እስራኤል ሲል የእስራኤል ወገን የእስራኤል ልጆች፣ ቤተ አብርሃም ሲል የአብርሃም ልጆች የአብርሃም ወገን ማለት እንደሆነ ቤተ አቡኪ የአባትሽን ወገን። ምክንያቱት ያ ኃጢአት የሚመጣው በወንድ ዘር ነውና እሱ አይደርስብሽም፣ እሱ አያገኝሽም። ንጽሕት ነሽ፣ ተመርጠሻል፣ ተቀድሰሻል፣ ተለይተሻል፣ መትረፊያ ዘር ሆነሻል። እግዚአብሔር አንቺን ንጹሕ ዘር አድርጎ አስቀርቷል። ኃጢአት ያልነካሽ መተዳደፍ ያልነበሰብሽ የዓለም ጣጣ ያላገኘሽ ድንግል ማርያም እስመ ርከብኪ ሞገሰ ደስ ይበል። አባቶች እያዩ ዛቲ ትእንተ ታስተርኢ እምርሑቅ ከሩቅ የምትታይ አይቲ ዛቲ ብሪት ከመብርሃን ብሪት ከመፀሐይ እቺ በጨለማው ዓለም ውስጥ የምትታይ ብርሃን ማናት? እግዚአብሔር ያስቀራት ዘር ድንግል ማርያም በጨለማው ዓለም ውስጥ ያለች ዘር ድንግል ማርያም እርሷ ናት። እንዲህ እያለ ልቁ ነቢያት ስለ እርሷ ዘምረውላታል። እስመ ፈትወ ንጉሥ ነኪ የማይሾሙት ንጉሥ
ሰማያዊ ምድርና ሰማይን ፈጥሮ የሚገዛ ንጉስ ዘላለማዊ ንጉስ እስመ ፈጥሮ ንጉስ ነቂ ንጽህናሽን ቅድስናሽን ባየ ጊዜ ወዶሻልና ደምግባት ንጽህናሽን ቅድስናሽን ባየ ጊዜ ለልጁ ማደሪያት ሆኝ ዘንድ መመለኮት የመለኮት እናት ሆኝ ዘንድ ወደ ኋላ ያልነበረ ታሪክ ወደፊትም የማይደገም ታሪክ የመለኮት ግንጃ ቤት ሆነሽ ፈጣሪሽን ጸንሰሽ ለመውለድ ተመርጠሻልና ደስ ይበልሽ ደስ ይበላት ደስ ይበልሽ። ከዚህ የሚበልጥ ደስታ የለም። ምክንያቱም ንጽሐ ስጋ ንጽሐ ነፍስ ንጽሐ ልቦና ቀደሰ ማደሮ ልዑል ልዑል ማደሪያው ድንግል ማርያም ለየ ከአንስተ ዓለም ለይቶ አንጽቶ አክብሮ ድንግልን ለመለኮት እናትነት አዘጋጀ ቀደሰ ማደ የድንግል ማርያም ጸጋ ከፍጥረት ጸጋ ይበልጣል። ጸጋ ከጸጋ የድንግል ማርያም ጸጋ ከፍጥረት ሁሉ ምክንያቱስ ጸጋው አለ ፍጥረት ሁሉ ከተሰጠው ጸጋ የሚበልጥበት ከነቢያት ጸጋ የድንግል ማርያም ጸጋ ይበልጣል። ምክንያቱም እነሱ ስለ እግዚአብሔር ሰው መሆን ተናገሩ። ድንግል ማርያምስ ሰው ስለመሆን የተናገረችው ድንግል ማርያም እርሷ ግን በጥበብ እግዚአብሔር የእግዚአብሔር እናት ሆነች የእግዚአብሔር እናት ሆነች። ከሐዋርያት ትበልጣለች ጸጋ ከሐዋርያት ጸጋ ይበልጣል። ንሱ ስለወረደ ስለተወለደ ስለ ኢየሱስ ክርስቶስ መሰከሩ የተመሰከረለትን ኢየሱስ ክርስቶስን ልጅ ይብላ ጡቷን ያጠባች እሽሩሩ ብላ ያጠባች ጡቷን አሰ ሰማያትን የዘረጋውን ምድርን ያጸናውን ያዘነመ ዓለምን የሚመግበውን ጡቷን ያጠባች መገበችው። እሷ ከነቢያት ከሐዋርያት ትበልጣለች። ይሄንን ቅዱስ ያሬድ ሲናገር እንዲህ አለ ተባሃሉ ጻድቃን በበይናቲሁ ሆሙን ዘይብሉ ወኑ ዘሪክም ወለልዑል ሙሴኒ ቤ ሪክም ወለልዑል ወስንኩ ጠይቆቶ። ቀጠለ ሌላው ኢሳይያስ አንተ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብለህ ዘመርክ የተናገርክ ሪክም ወለልዑልን አየኸውን እግዚአብሔርን አገኘኸውን አሉት። ሪክም ወለልዑል አየሁት በትንቢት መነጽርነት ወስንኩ ጠይቆቶ እረዳው ዘንድ ግን አልቻልኩም አለ። ድንግል ማርያምን እንተ ጸሮቶ በከርሳ ድንግልን ሪክም ወለልዑልን አየሽውን አሏል። ሪክም ወስንኩ ጠይቆቶ አየሁት ጠየቅኩትም ከሰው የተሻለ ተረዳሁት አለች ድንግል ማርያም። እግዚአብሔርን መለኮትን ከሰው ሁሉ የተሻለ የተረዳች ድንግል ማርያም ናት። ለዚህ እኮ ነው ማቴዎስ ከቀረጥ ስብሰባ መጥቶ 28 የሚያህል ምዕራፍ ሲጽፍ ማርቆስ ባለ እንደዚሁ ባለ 17 ባለ 21 ባለ 24 ምዕራፍ ሲጽፉ ሐዋርያት ድንግል ማርያም ግን ድንግልሰ አቀበ ዘንተ ኩሎ ምንድነው ወተወልዶ በውስጧ ልቧ ድንግል ግን በውስጧ ብቻ ተጠብቀው ነበር። እጾም ድንቅ ያንተ ስራ እያለች ታደንቀው ነበር። ምክንያቱስ ከሰው የተሻለ ቃል የማይገልጸው መሆኑን አይታለችና ቃል የማይገልጠው አምላክ መሆኑን ተረድታለችና ድንግል በውስጧ ተጠብቀው ነበር። ስም ብላጹ ድንቅ ያንተ ስራ እያለች በመደነቅ ብቻ ታይ ነበር። ወንጌልን ብትጽፍልን ኖሮ ድንግል ማርያም ስንት ምዕራፍ ይወጣው ነበር። ምክንያቱም ድንግል ማርያም ከዓለም የተጠራች አይደለችም። በቤተ መቅደስ ያደገች ናት። የስለት ልጅ ናት። ለእርሱ የተዘጋጀች ቀደሰ ማደሮ ልዑል ተብሎ የተነገረላት እናቱ ናት። በማህፀኗ የሆነውን የሰማይ መላእክት ዝማሬ በማህፀኗ ሲዘመር አጽነነት ድንግል ዞሯን ዘንበል አድርጋ ያንን ምስጋና የሰማችውን ጽፋልም ቢሆን ኖሮ ስንት ምዕራፍ ይወጣው ነበር? ስንት ምዕራፍ ይወጣው ነበር? ድንግል ማርያም መላእክቱ መለኮትን እንዴት እንደሚያገለግሉት እንዴት እንደሚታዘዙት ያንን ጽፋልም ቢሆን ኖሮ ገና በህፃንነቷ የእናቷን ጡት ሳጠግም ለእግዚአብሔር ተለየች። የኖረችው በቤተ መቅደስ ነው። መላእክት እያረጋጓት ዓለማዊ ምግብ አታውቅም። የሰማይ የህብስተ ሰማይ እየወረደላት የሰው የሰፈር ሰዎች አላጫወቷትም። መላእክት እያረጋጉ እየዘመሩላት እናታችን ድንግል ማርያም በጸነሰችው ጊዜ የሆነውን በስደቷ ጊዜ የተከናወነውን እስከ ስቅለቱ የነበረውን ታሪክ ብንጽፍልን መጽሐፍ ቅዱስ በሙሉ በስሟ ቢሰየም ያንሳታል? እውነቱን ተናገሩ፣ ያንሳታል? ያንሳታል። ክብር ምስጋና ለስሙ ይሁን። ምክንያቱም መጽሐፍ ቅዱስን ይዩት። ከኦሪት ዘፍጥረት እስከ መጨረሻው ያለው ስታዩ የሙሴ የኢሳያስ ትንቢት
እያለ ነው የሚሄደው። አዲስ ኪዳን ነው ታየው ማቴዎስ ወንጌል የሉቃስ ወንጌል እያለ ነው የሚሄደው። ቃሉ የእግዚአብሔር መታሰቢያነቱስ በስሙ መላሉ ለተጋደሉ የድንግል ማርያም ተጋድሎ እንዴ ቆኖ ያለው ባንጂ የሐዘን ሰይፍ በምንሽ አልፋለሁ በልብሽ አልፋል። እሱ እኮ በእጁ ጭንካር ያለፈው ድንግል ማርያም ግን የሐዘን ሰይፍ በልቧ ነው ያለፈው። የኢየሱስ ክርስቶስ መከራ ሁሉ የድንግል ማርያም መከራ ነው። አንድ ልጇ እንደብራና ተወጥሮ የዛን ጊዜ አነባችው የዛን ጊዜ የሆነችው የሐዘን ሰይፍ ልቧ ነው የቀደደው። ያ ሁሉ ቢጻፍ ኖሮ ስንት ወንጌል ይወጣው ነበር። መጽሐፍ ቅዱስ በሙሉ በስሙ አብዘያል። በድጋሚ ልጠይቃችሁ ያንሳት አያንስም። መጽሐፍ ቅዱስን ካያችሁ የማቴዎስ ወንጌል የማርቆስ ወንጌል እያለ ይሰየማል። እንደ መጽሐፍ ቅዱሱ ቤተክርስቲያንም ቤተክርስቲያን የእግዚአብሔር ናት። ቤተ እግዚአብሔር ግን የሚካኤል የገብርኤል የተክለ ሃይማኖት ለምን በስሙ ለተጋደሉ የማይጠፋ መታሰቢያን በገጽ ይብረላችኋለሁ እተውላችኋለሁ። እንደ መጽሐፍ ቅዱሱ ቃሉ የእግዚአብሔር ነው። መታሰቢያነቱ የማቴዎስ የሉቃስ ዮሐንስ እንደሆነ ቤተክርስቲያን የእግዚአብሔር ነው። መታሰቢያነቱ ግን የማን የድንግል ማርያም። ታዲያ ወገኖቼ እንደው ለኢየሱስ ክርስቶስ እውነት የምትወዱት ከሆነ አዳራሽ ሰጥቶ ቄራ ቤተክርስቲያን ከማለትና ቤተክርስቲያን ሰጥቶ የድንግል ማርያም ቤተክርስቲያን የቱ ያስደስተው ይመስላችኋል? እውነቱን ተናገሩ፣ የቱ ያስደስተዋል? ክብር ምስጋና ለስሙ ይሁን። የቱ ያስደስተዋል? እንዴ እናንተ ይሄ እኮ ብቻ አይደለም፣ ማህፀኑ እኮ ቤተክርስቲያኑ ነበር። አማናዊት ቤተክርስቲያን ድንግል ማርያም፣ ምክንያቱም ሰማያዊ ጽላት ኢየሱስ ክርስቶስ በማህፀኗ 9 ወር ከ5 ቀን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነባት ታቦቱ የኅድረት እርሷ ደግሞ ለኩነት ለተዋህዶ ሰው ለመሆን የተመረጠች አማናዊት ታቦት ድንግል ማርያም። ክብር ምስጋና እርሷን ለሰጠን ለእናታችን ይሁን። ወገኖቼ የመጨረሻ ነገር ልበላችሁና ትምህርቴ ላብቃ። እንግዲህ በዚህ በመጽሐፈ ምሥጢር አንድ ኃይለ ቃል አለ። ሙሴንም እግዚአብሔር የእንጨት ታቦት ለአንተ ሥራ፣ በውስጥና በውጭም በንጹሕ ወርቅ ለብጣት፣ በውስጧም እኔ የምሰጥህን ትእዛዝ ታኖራለህ አለው። ታቦቱ የሰው ድርሻ፣ ጽላቱ የማን ድርሻ? የእግዚአብሔር ድርሻ። የምሰጥህን ጽላት በምን ታኖራለህ? በታቦት ውስጥ ምን ታደርጋለህ? ታኖረዋለህ። ስለዚህ ምን ስራ አለ? ታቦትን ስራ። ታቦት የሰው ድርሻ፣ ጽላት የእግዚአብሔር ድርሻ። ምክንያቱስ ድህነት በተዋህዶ ነውና፣ ምክንያቱስ ሰው አምላክ ሆኖ ነውና። ሰማያዊ ጽላት አካላዊ ቃል ነው። በምድር የተዘጋጀው ምድርን ወክላ የቆመችው ድንግል ማርያም አማናዊ ታቦት ድንግል ማርያም ናት። እንዲህ ብሎ ይጨርሰዋል። በሰማይ ጽላት ኦሪትን ለሙሴ ከመስጠቱ አስቀድሞ ለመኖሪያዋ ታቦትን እንዲያዘጋጅ አዘዘው። ለጽላቱ ማኖሪያ ምን እንዲያዘጋጅ አዘዘው? ምን እንዲያዘጋጅ? ታቦትን እንዲያዘጋጅ አዘዘው። እንዲሁ ድንግልን በቅድስናና በንጽህና ያጌጠች ትሆን ዘንድ አዘጋጃት። በውስጥና በውጭም በንጹሕ ወርቅ ለብጣት ያለው የዚህ ትርጉሙ በድንግል ማርያም ይተረጎማል። በውስጧ ያለው የዋህነት በማስተዋል ይተረጎማል። በውጭዋም ያለው በጾምና በጸሎት መንፈስ ቅዱስን ደስ የሚያሰኘው ንጽህና ይተረጎማል። የምሰጥህን ትእዛዝ በውስጧ ታኖራለህ አለ። ይህም የሰማይ ጽላት የእግዚአብሔር ትእዛዝ እንደተጻፈ እንዲሁ የአባቱን ትእዛዝ በወልድ ሕሊና የተጻፈ ነው ተብሎ ይተረጎማል። ስለዚህ አማናዊ ታቦት ድንግል ማርያም። ለምን? ምድራዊ ታቦት የማደሪያ ነበር። ድንግል ማርያም ግን ማደሪያ ሳትሆን እናት ናት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ለዘላለም ያ ስጋ በሰማይ በአብ ቀኝ ተቀምጧልና ዘላለማዊ መቀመጥ ስለሆነ ድንግል ማርያም አማናዊ ታቦት እርሷና። ክብር ምስጋና እርሷን ለሰጠን። የመጨረሻውን ልበላችሁና ላብቃ። ድንግል ማርያም አባቶቻችን ስለሚረቅባቸው ሲያመሰግኗት ያድራሉ። ምክንያቱም እግዚአብሔርን ጸንሳ ለመውለድ አባ ሕርያቆስ ዳግመኛ ባሰብኩ ጊዜ ይላል፣ እንዴት አድርጋ የጸነሰችው? መለኮት ነው፣ እሳት ነው፣ ፈጣሪ ነው፣ እንዴት ጸነሰችው ብዬ ያለ ልመራመር፣ ይህ ጉዳይ ይሄ ሚስጥር ልመረምር ጀመርኩ አለ።
ዳግመኛ ምን ባሰብኩ ግዜ ህሊናዬ ወደ ሰማይ ወጥቶ የልጅሽን የመሰወሪያውን መጋረጃውን ሚስቱን ገልጦ ሊመረምር ይወዳል አለ። ግን ከነደሳትነቱ የተነሳ ይፈራል፣ ከሰማያትም ከርቧቸው ርቧ አይደርስም። እንዲሁ ሰው ድንቅ ብሎ መተዋል ያንተን ጉዳይ። ምክንያቱስ ይሄን በሰው አይምሮ አይመረመርም። ይሄ ለሰው አይምሮ ከመረዳት በላይ ነው። ስለዚህ ሚስጥረ ስጋዌ ሰው የመሆን ሚስጥር ለምን በሰው አይምሮ ተመርምሮ ለመረዳት እንዲህ ነው ተብሎ ለመናገር የማይቻል ታላቅ ግሩም መለኮታዊ ግሩም አምላካዊ ሚስጥር ነውና ሚስጥረ ስጋዌ ሚስጥረ ተዋህዶ በእናታችን በመቤታችን የተከናወነ ሚስጥር ስለሆነ ማለት ነው። ወገኖቼ የእናታችን የመቤታችን ምልጃና ጸሎት በሁላችንም ላይ ይደርብን። አሜን። የእናትነት ፍቅሯ በልቦናችን እናትነቷን በረከቷና ረድኤቷ በሁላችንም ላይ ጸንቶ ለዘላለም ይኖር። እናታችን በረከት ናት፣ አማላጃችን ናት። ከዚህ በላይ ማለት በዚህ ሰዓት ስለማይቻል ነው እንጂ ስለመቤታችን ተነግሮ የማያልቅ በሰው አይምሮ ቃል እስኪያጥር ድረስ የሚነገር ታላቅ መለኮታዊ አምላካዊ ጥበብ የተከናወነባት የመለኮት ግምጃ ቤት ናት። ወገኖቼ እሷን ለሰጠን ማምለጫ መማፀኛ እንድትሆነን በጸሎቷ በበረከቷና በረድኤቷ እንድታግዘን የሰጠን አምላክ ስሙ ይክበር ይመስገን። ምልጃ እኮ ብሎ ማለት በእናትህ ማለት እኮ ነው። በእናትህ ማለት ነው። ሌላ እኮ ነገር ማለት አይደለም። ስለ እናትህ ብለህ ምን በለን ነው? ምን በለን ነው? እንደው አስቡት እናቱ እኮ ከህፃንነቷ ጀምሮ ያ ሁሉ እሱ ላይ የደወረደው መከራ እሷ ላይ ወርዷል። ስለ እናት ብለ ያ ሁሉ መከራ ወርዶባታልና ያን አይተ እኔን ኃጢአተኛውን ይቅር በለኝ አማልጭኝ እኮ ይሄ ነው። ስለ እሷ ብለ እኮ ማረን ነው። አንደኛ ትህትና ነው። ከእኔ እሷ ትበልጣለች። አዎ ከፍጥረታት ከፍ ያለች ከፈጣሪ ያነሰች ፍጥረት የማይመስላት ፈጣሪን ጽንስ ያወለደች ብቸኛ እናት ድንግል ማርያም ስሟ ይክበር ይመስገን። ሌላ የመጨረሻ በሆኑ በጣም ደስ ይላል። ምመኑ ደስ ይላልና የጀመራችሁትም ስራ ደስ ይላል። በሆኑ ከዚህ ቤተ ክርስቲያን መጥቼ ከዚህ በፊት አገለግል ነበርና እንደዚህ ምቹ አልነበረም። ግን ዛሬም እየተሳቀኩ ምክንያቱም እናቶች መሬት ላይ ቁጭ ብለው ሲቀዘቅዛቸው ሳይ አባቶች ቆመው ጭቃም አለ ያላለቀ ቦታና ያ ያንን ሳይ ውስጤ እየተሳቀቁም ጭምር ነው ያስተማርኩት። ወገኖቼ እግዚአብሔርን ቤት የሚሰራ ገንዘብ ያለው አይደለም። እግዚአብሔርን ቤት የሚሰራ ስልጣን ያለው አይደለም። የእግዚአብሔርን ቤት የሚሰራ እግዚአብሔር የመረጠው ነው። የመረጣችሁ ሁሉ እግዚአብሔር የሰጣችሁ ሁሉ ይህንን ቤት የተሻለ አድርገን እንስራው። ምክንያቱም እኔ መልአከ ገነት መምህርን አደይ አበባ አውቃቸዋለሁና ሽንት መድፊያ የነበረ ገደል ቦታ ዛሬ ሄዳችሁ ብታዩ ገነት ነው። ዛፉ ልማቱ የሚያምር የልማት ሰው ናቸው። የቤተ ክርስቲያን ልጅ ናቸው። ስቡህ ሲባል ሰዓታትም ከሆነ ብእ ሲባል ቀደም ብሎ አቡን ሲባል ጀምረው የቤተ ክርስቲያን እጣንና ማዛ ያሳደጋቸው የአባቶች በረከት ያልተለያቸው የስራ ሰው የጸሎት ሰውና እግዚአብሔር ትልቅ አባት ስለሰጣችሁ እሳቸውን መሪ አድርጋችሁ የተጀመረውን ልማት ብታስፈጽሙ በረከቱ ከሰማይ ነው። እግዚአብሔር ይባርካችሁ ይጠብቃችሁ። የድንግል ማርያም በረከት ምልጃና ጸሎት አይለያችሁ። ወስብሐት ለእግዚአብሔር። Mahari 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 M
Thank you.